እያመሰገኑ ነው። ሁላችሁም አብራችሁ እግዚአብሔርን አመስግኑ። ሳንዴ ስኩል ስቱደንትስ ኦፍ አዲስ አበባ ፓሪሽ ካውንስልስ አር ሲንግንግ አ ሶንግ ዊች ሃቭ አ ሚኒንግ ዳት ሴይዝ ዊ አር ሴቭድ ባይ ዘ ግሮስ ኦፍ ጂሰስ ክራይስት. Sunday school students are singing a song which has a meaning, Christ has defeated.
የምስካየ ዙናን መድኃኔዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት አባላትና በዚሁ ሰንበት ትምህርት ቤት ውስጥ ትምህርታቸውን በመከታተል ላይ የሚገኙ መስማት የተሳናቸው የሰንበት ትምህርት ቤቶች ወጣቶች ናቸው። እኒሁ መስማት የተሳናቸው የሰንበት ትምህርት ቤቱ ወጣቶች በምልክት ቋንቋ ዝማሬ እያቀረቡ ያልፋሉ። Your next Sunday school users with hearing disabilities who are attending their studies, their Sunday school studies at Miskaya Zunan Monastery will pass singing in sign language. እንዲከታተሉ የሚያግዟቸው የሚረዷቸው የተምሮ ማስተማር የሰንበት ትምህርት ቤት አባላት ናቸው። አሁን በምልክት ቋንቋ ዝማሬ የሚያቀርቡልን የሰንበት ትምህርት ቤቱ አባላት ወደዚህ ይመጣሉ። ከፊት ያላችሁ የሰንበት ትምህርት ቤቱ አባላት እባካችሁ ቦታውን ለተረኞቹ መዘምራን ብትለቁ እግዚአብሔር ስም ማሳስባችኋለሁ። How are you?
The finding of the true cross of